سلام سلام ديناتشيو اني سلام برهاني ني انكم ودزي يوتيوب شانال بسلام متاتشيو لزاري جيلاتشو يمتاهوت يفي تريتمنت نا ماسك نو انديت اندبنتقم واسياچو الله بقلالو بيتاچن وسط متقم انشلالن انا اني ازيغا يهونو تشف نغر بلو بينيا لزي ازيغا انديت اندمياصداو تايوتالاتو حالتنا بمجمريا كن ولي اندما دارغو فيتي نو متاطباو مالتنا نصوح مون አለበት ትሪትመንት سنጠቀም በጣም ንጹህ ቆዳ ከለለን እንትና ይለውም ወይ ሜካፕ ተቀብተን ወይ ሆነ ነገር አርገንበት እሱ ላይ سنደርበው ብዙም እንትና አይሆንም አሁን ጸጉሬን እንተነለዋለሁ ማለት ነው ጸጉሬን ዳይናካ እንደዚህ አርኬ ይሄን አረጋለሁ ይሄ አሪፍ ነው ጸጉሬ ስብስብ አርጎ ይዝልኛል የፊቶቼ አይበላሹም ማለት ነው هون لجمرنا في تاتشن سنة تاتب دمو بقاز قازوها متاتب نيا لبي لبي على موك بنام زيون في تاتشن انتني عرقوان مالتنا في تيم بس عمنا ساتب لاند ديكا بدن بشتة مدرق على لبي يقول هاشاوها من يفي تيك اداداوش انتنن ديلو مالتنا كفتن ديلو سان سكرين منام سلامكبا سو سهولا انداي كربي مزاجي حركي بدن باريكش تاركي اطبوالو نا عند دقيقه ياكل ل 60 سكند انا ميبالو ما طبالب اندزي حركي بدأ ترك ما رجع لبنا مهنا كان كاندي هنا تراشيت لنا كزامي مكتل استيم نو ما رجع في تيم مالتنا هنا استيم مارينا سلازي في تين استيم ما رجع لهم استيم ما رجع ميتا كمان في تي كودا كدا داوتش عندي كفتونا مالتنا نتوهن ديوانو ليني اندي كفاتو مكباون نگر طولو اندي كبال في تيارة غال مالتنا اندازي هارغي قدي ثابا بزي استيمار متاقا ميلا باچو موكو هافلتاتشو راسو اند متاعت انارغاتشو برادستلا ينتا مالتي چالا مادرغي چالا اليوم نجفوتا كارلاتشو لبيا لو خالي اسكبتاتشو چبك ارغاتشو فيتاتشو لايبا مادرغ استی مارک تیلان داشت فیت اشون ماله نه اونی درون دزانه برم مارکو زلزی انگته این راس واس نکوالون مر رساتی رن لب بارت نه فیتی رم کباون انگته اینو ما بری سلام کباو گدی ثانو اندسی نارگالن لاس کامیس کسر دیگان استی مارگو میلو یعنی مکسیممون ات کاموادوی ماله نه ተቃጥላችሁ የተጠነቀቃችሁ ያን ፋሎት ስለሆነ በጣም መቅረብ የለብንም ራቅ ማለት አለብን ለፊታችን የሆነ ያክል ዲስታንስ መኖር አለበት ፋሎቶቻ ነው ዛ መጥረስ ያለበት ማለት ነው
ساعتي درسوال استيمينا قومو علوي مالفنا شي هون دمو ماسكين كمقباتي بفي صغرين بدهم بعدك ماسيا زالبين ماسكون دچق عينت نغر سلهونا دينا كالفلكم እንደዚህ አድርጌ አስይዘዋለሁኝ ማለት ነው አው ተሰብስቧል አሁን እንትኔን ማስኬን አሳያችኋለሁ ማስኬ አዜ አሴቲክ ይባላል የፊትና የጸጉር ማስክ ነው የጸጉሬንም መቀባዋለሁ ሌላ ቀን አሳያችኋለሁኝ ዛሬ ግን ፊቴን ነው መቀባው ማለት ነው ልክ እንደ ቀስል አይነት ነው እናንተ ቀስል መጠቀም ትችላላችሁ ለሁሉም የፊት አይነት ይሆናል ለደረቅም ለ ኖርማልም ለተለያየ ፊት ይሆናል ማለት ነው ስለዚህ በጠብጠዋለሁኝ በዚህ ጋር ነው መበጠብጠው እንደዚህ አድርጌ ትችጋር አረጋፈናችን ይበጥበጫይን በቀዝቃዛ ውሃ አድርጌ እንደዚህ አድርጌ በጠብጠዋለሁ ማለት ነው ላንዴ ብቻ የምጠቀመው ነው መበጠብጠው እንደዚህ አድርጌ ላያያዝ እንዲመቼም ቢሆን ይሄን ተንያርኩስ እንደዚህ የሆነ ዱቄት ነገር ነው ግን እንትን ይላል ብንን ነገር ይላል ይሄንን ፕሮዳክት ለምትፈልጉ የፈለጋችሁበት ሱፐርማርኬት ማግኘት ትችላላችሁ አሜሪካን ሀገር ላላችሁ ታርጌት ወልማርት ሲቪኤስ ሳምስ አይቻለሁኝ እዛ መግዛት ትችላላችሁ ሌላ ቦታ ለሆናችሁ ደግሞ ኢትዮጵያ ላለ ሰው እንኳን ቀስል ቢቀባ ሪኮመንድ አረጋለሁ ለምን ብትሉ ነው ቀስል በጣም ተጠቃሚ ነበርኩኝ እዛ ያለው በጣም አሪፍ ነው እንደዛ ነው ልስልስ ነው የሚያረጋው አንድ አይነት ስራ ነው ያላችሁ ስለዚህ ትንሽ ደረቅ ስላለ ለስለስ አርገውና ማለት ነው የሆነ ጭቃ ነገር ነው ይመስለው ግን ለፊቴ በጣም ነው የሚስማማኝ ቅባቴን ልጀምር እና ይሄን ስትበጠብጡ በፕላስቲክ ነገር ካልሆነ በእንትን ነገር አይበጠበጥም በብረት ነገር አይበጠበጥም በማንኪያ ምናምን አይበጠበጥም ፕላስቲክ ነገር ነው ሪኮመንድ የሚደረገው እኔ ሳላ ብዙ ጊዜ በጥጫቃለሁ ግን እንትን ስለው ሳነበው እንደዛ ይላል አሲዳማን አሲድ ይሆናል ይላል እንትን በማንኪያ ነገር ከበጠበጥ ነው ወደ አሲድነት ይቀየራልና ጉዳት አለው እናም ስለሚል ተጠንቀቁ እንደዚህ አድርጌ ይሄንን ማስክ ምንቀባው ከ5 እስከ 10 ደቂቃ ነው የሚለው ማክሲመሙን ተቀማለው ነው እስከ 10 ደቂቃ ካረግን በኋላ ድርቅ ነገር ስለሚል ቅርፍርፍ ይልልናል ማለት ነው ስለዚህ ለ10 ደቂቃ ቆየዋለሁ ማለት ነው 10 ደቂቃውን ግን እስከዛ ድረስ የሆነ ነገር ያረኩኝ እጠብቃለሁ ማለት ነው እዚህ ጋር ቅንድቤ ጋር ብሉ ሆኗል የሚገርመው ነገር ቴንት ተቀብቼ ነበር እሱን አስለቅቆት ነው ማለት ነው ፊቴንም እንደዚህ ካጸደው በጣም አሪፍ ነው የሚሆነው እንዴ በጣም ገርሞኛል እዚህ ጋር ያለው ነገር ብሉ ነገር አርጎታል የተቀባውትን መሰለኝ አይ ቲንክ ያወጣው እና አሁን ደርቆልኛል እንዴ ብዙም አልፈረፈረውም ብታጠበው ይሻለው ልጨብዬ መታጠባለሁ ይላል
ጭቃው ከለቀቀ በኋላ ነው ሳውና እንትን ማለት ያለባችሁ። ስለዚህ እኔ ወደ እግሬ እየገባለሁ። ወይ ጋር አሁን ላይ ለቅላችሁ ይችላል። አሁን ሳሙና መጠቀም ይቻላል። ይሄ እስቲሙ ጋር የመጣ የፊት ማጠቢያ ነው። በዚህ ነው በሳሙና አድርጌ እንተነመለው ማለት ነው። በዚህ ነው ማጠባው። እዚህ ጋር ሳሙናውን ታረጉና በደንብ ይሄ ጭቃውን ፓርት እንዲያወጣል። ከዚህ በመቀጠል ደግሞ አይ ማስክ ነው የምቀባው። አይ ማስክ ነው ማረገው አይኔ ላይ። ይሄን ነው የምቀባው ማለት ነው። እንደዚህ አድርጌ ከፍታታለሁ። ማንኪያዋ ነች የምናወጣበት። በእጃችን መነካካት የለበትም። የምንጠቀመውን ብቻ መንካት ነው እንጂ ውስጥ ያለው የራሱ የሆነ ቅባታማ ነገር ስላለው እንትን ማለት የለብንም። ስለዚህ እንደዚህ አድርጌ እዚህ ጋር እኔ እብጠት አለብኝ እና ጠቆር የሚላል ከሌላው ፊቴ እሱን ትሪት ያረግልኛል ማለት ነው። አይኛ ነገሩ በጤም ብነካው ችግር የለው። አሁን የምጠቀምበት ስለሆነ እንደዚህ አድርጌ እንደዚህ ያረገዋለሁ ማለት ነው። ዋናው እዚህ ቅባታማ ነገሩ ነው እንትን የሚልልን። ከዚህ የሚወጣው ቅባታማ የሆነ ነገር ትሬት ያደርገዋል ማለት ነው። ያይ እንትናችን የአይባግ እብጠት ያለባቸው ሰዎች ይህን የምትጠቀሙ አሪፍ ነው። ይህንን መግዛት ለምትፈልጉ እንዲሁም እስቲመሩን ዲስክሪፕሽን ቦክስ ላይ አረግላችኋለሁ። ስለዚህ ይህንንም ለአስር ደቂቃ ነው የማቆየው። እንደዚህ ብዬ ትንሽ ቆያለሁኝ 10 ደቂቃ ያክል። ኦኬ አሁን ጨርሻለሁኝ። ይህንን አነሳዋለሁኝ። አድርገዋለሁኝ። ስለዚህ እዚህ ጋር ያለው የራሱን ቅባት እንደዚህ ወደ ውስጥ እንትን እንዲል እንዲጠቀምበት እንደዚህ አደርገዋለሁ ማለት ነው። የሆነ ዘይት ነገር ነው የሚመስለው። ይህንን ጨርሻለሁኝ። እዚህ በመቀጠል የማደርገው ጄድ ሮለር አለኝ። በዚህ አድርጌ ፊቴን ማሳጅ አደርገዋለሁኝ ማለት ነው። ሁሌ በዚህ ማሳጅ ስናደርግ ወደ ላይ ማድረግ አለብን ፊታችንን።
ወደታች መሳብ የለብንም ማለት ነው። ይሄንን ከበረዶ ቤት ነው ያወጣሁት። በረዶ ቤት ነው የሚቀመጠው። በጣም ቀዝቃዛ መሆን አለበት ለፊታችን። ይሄንን ጨርሻለሁኝ። ከዚህ በመቀጠል ደግሞ ቫይታሚን ሲ ሲራም ነው መቀባው። ይሄን ይመስላል ማለት ነው። ይሄ ደግሞ ከሶስት ከአምስት ድሮ ፓርኩ ነው የሚለው። ስለዚህ እንደዚህ አድርገን ሮፕ እናረጋለን። ፊቴን የተቀባሁትን አንገቴ መቀባት ስላለብኝ ሲቃም አረጋለሁኝ። ከዛ በሁለት እጃችን አድርገን በደንብ እናዋህደዋለን ማለት ነው። ቫይታሚን ሲ በጣም ብዙ ጥቅም ነው ያለው። ፊታችን በጣም እንዲያንጸባርቅ ያደርግልናል። ይሄ ጥቋቁር ነገር የሚወጣብን ነገር ካለ ደግሞ እሱን ደግሞ እጠፋልናል። ኖርማል የፊታችንን ከለር እንዲይዝ ያደርግልናል ማለት ነው። ቫይታሚን ሲ የማይስማማችሁ ሰዎች ካላችሁ መጀመሪያ ላይ አንገታችሁ አካባቢ ትንሽ ጠብ ታረጉና ሪአክሽን መኖሩና ለመኖሩን ካያችሁ በኋላ ነው መጠቀም ያለባችሁ እንጂ ሙሉ ፊታችሁን ለመጀመሪያ ጊዜ እንዳትቀቡ። እኔ ስለሚስማማኝ ብቻ ነው የተቀባሁት። የማይስማማው ሰው ሊኖር ይችላል። በደንብ ተዋህዷል። ፊቴ የሆነ ልስልስ ነገር ብሏል። ከዚህ በመቀጠል ደግሞ ይሄንን ሞይስቸራይዘር እንቀባለሁ ማለት ነው። ከዚህ በፊት ስቀባይታችሁኝ ይሆናል። እንደዚህ አወጣና እዚህ ፊቴ ላይ ነው እንትኑን ማረጋ። እጄ ላይ እንትን ብዬ አዋህጄ ወደ ፊቴ አላረግም። ጥቅሙ እጄ ላይ ነው የሚቀረው። እጃችን ላይ አዋህደን ስናረገው ከዚህ የምናገኘው ጥቅም እጃችን ላይ ይቀራል፣ ፊታችን ሳይጠቀምበት ማለት ነው። በደንብ አዋህደዋለሁኝ። አሁን ቆንጆ እይታ ፈጥሮልኛል። ፊቴ ሆነ ማንጸባረቅ አይነት ነገር ጀምሯል። አሪፍ ግሎ ሆኖልኛል ማለት ነው። እንደዚህ እናስቀምጠዋለሁኝ። የመጨረሻ ፕሮዳክት የሚሆነው ሳንስክሪን ነው፣ የማይቀረው ማለት ነው። የሁሉም ነገር ማሳረጊያ ሳንስክሪን አረጋለሁ ማለት ነው። በደንብ መዋሃድ ያለብን ስንቀባው የሆነ ነጭ ነገር ሊመስል ይችላል፣ ግን በደንብ ካዋሃድ ነው ቆዳችን ጋር በደንብ ይዋሃዳል ማለት ነው።
እና ከስን የምንቀባው ለኛ ቆዳ ሲሆን ከ50 50 እና ከ50 በላይ መሆን አለበት 30 40 ምናም ከዛ በታች ያሉት ለኛ ቆዳ ይሆኑን ለነጮች ብቻ ነው የሚሆነው ለአፍሪካውያን አጠቃላይ ከ50 እና ከ50 በላይ መሆን አለበት እኔ ከ50 በላይ ያለው ነው የምቀባው ለዛሬ ይዤላችሁ የመጣሁት ይሄንን ይመስል ነበር እንደሚያነሳሳችሁ ተስፋ አደርጋለሁ ስለዚህ በሌላ ቪዲዮ እስከምንገናኝ ድረስ ባይ ባይ ባይ